everybody, welcome back to the YouTube channel. Inti, say hi. Aun ngidi zare yetno mnedo haile no mnedo yonas game allechibit buzu manger no yaskedunye enezi lijoch hey yona jizib yale vlog mesara mesara yotta no yeteramirku no eyemetto no enezi lena kwela say Avengers! Assemble. ይሄ ሞጣት የሌለበት ሚስተር ነው እንዴ ብስራት ዋና አይችልም ብስራት ማን ነው ብስራት ገብያል ምሽ አይደል እንዴ? ምን ውስጥ ነው ገብያል? ከሆጭ ያለው በት ከሆጭ ያለው ማለት እና በቃ ነው ያለው በት እንዴ? ሙላ አዞራ እኔ ለውበት እንዴ? ሙላ ተስተሉን በጣም ተስተሉ ደሙ ያለኝ አርላይቭ ላይ ነሽ? ና ና ና ቆይ ያለኝ ስታስተሉ ሌላ ስማ በብር ይሁን ፎድ አ በብር ይሁን 5000 በ1000 ጨዋታ 20000 ብር ማለት ነው። ባባቴ አሳ ነባሪ በእናውቴ ሻርክ እኔ ደግሞ ጎልቱኝ አቤል አቤል ቀነኒሳ
አንስቦ ደምበል እያልክ ነው ድንች አይሰር ይዘን አልገባ ብስሬ ነይ በደንብ አስገባ እኔ እጮላለሁ እጮላለሁ ለታ ነው በእናት እኔ ሌለው ባይ አክሽን እርግግግ አረለ የለም ቻለገረ የለም አሰባ እንዴ ቻለገረ ቢትም ቀጣጥ ነው እንደዚህ ንክር ብቻ አይ እርግግግ ቢት የለችም እርጥም የለም ገባ እርግግግ ቢት ዶቆይ ራስ ራስ ይበል ፋዲ ይበል ንጓ ፋዲበል እሺ በግምት ነው እንጂ ምንም አይሰማ ያን ይሄ ያለ መልሰው በሪል እሺ እርግግግት ይወለ ካኑ ሶስት ሶስት ሁለት ከራታል አምስት ነው ሶስት ሶስት ላይ ጋባጭ ላይ ባ አ እሺ ማንም በል ፍር ሰማ ፍር ፍር አንድ ዙር አለን አንድ ዙር አለን አንድ ዙር አለን አንድ ባዶ እየመጣ ነው አንተ ቆድ ቆድ እንዴ ወጣንጂ ወጣንጂ አልሰበ yes yes ቆድ አንጂ ወዴ ነው ወልጂ ጉልበት አቤል በሉ አቤ ጉልበት ያ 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 ሁለት ጉለት አይዬ አይዬ ማንኝ አቤል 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 ላንጂ አቤል አቤል ናይ ናይ አጥተሉ ብስራት ገብቷል ባቤል ፋንታ እሺ አቤል አምሽ በሬ ላይ መፍረድ አልችልም ስላለ ብስራትን ተክቷል ብስራት የተሻለ ጆሮ አለው ብሏል እንግዲህ እናለ እሺ ማን የተሻለ ጆሮ እንዳለ ጆሮት አምሽ ብሩ እንደሚበላ እና እና እሺ አይ ረጅግላይ አይ
ሰውት ለእንደነስላችሁ ነው። እህ በጣም ከባድ ሙከራ ነው ብሎ እና አዝናኝም ነው ብሎ አንተ
አሬ ነኝ እዚህ ጋር ነው ያፈሩ ነው ለሞራል ቆይ ዘማን ዘዊነር ዘማን እኮ ማንም ይላል ለሽ ይየ ነው ታውቃለህ እኔ ቀድሜ ታለፈው አረ አንቺ ነው መጀመር ይወጣሽ አንቺ እኮ ዝም ብለሽ ነው የወጣው ነው ያኛው ዶአኛው ደዛ እንግዲህ ያው ያፎ ለምታው ነውብን ካቀማችን በላይ ብር ጠርተን ነበር ያው ቁጣቱ ወደ 10 ሺህ ብር ቀልሎልን እና ይቀርበሉን ተመልካቾቻችንም ያው እነፈዋድም አሽላሉብን ነው የሚባል አባቹን በታቆሎ ለፊቱ የተሻለ ነው ኔክስት ታይም አዎ ኔክስት ታይም እንግዲህ ታሽላቹ ደምጣ እኔ ምን ቤት ነኝ አንተ ጎረቤት ነው ምን ይደረግ ወሰዱብን አልተቀበለ ምን ይደረግ YouTube ቻናላችንን ላይክ ሼር ኮሜንት ሰብስክራይብ አድርጉ የኛ ቤተሰብ ነው እናውቃለን ቪዲዮ እየተመቻችሁ ነው ግን ያው ላይክ አድርጉ በሌላ ቪዲዮ እንገናኝ ባይ ባይ ቻው ስላልሰራው እኔ ወለኔ ምንድነው የምታደርጉልኝ እኔ አሁን ምንም አልታወቅኩም ምን አላልኩ እና ተሳራታችሁ ኢሳራ 300 ብር ከሰርኩኝ ነው በ300 ብር አገኘሁት 70 ፎቶ ነው እኔ ጋር አይደለም ይዛ ስለታ አንድ አለ ቦርሳ ምንም ማጥሜ ቢያንስ ዘሆን አዎ ለኛ ነው ይዘፈልኩ